የሀገርን ሰላምና ደህንነት ለማስጠበቅ ባንድ በመቆም ለኢትዮጵያ መስዋዕትነት ከፍሏል። የቀድሞ የደቡብ ብሔር ብሔረሰቦች ህዝቦች ክልል የልዩ ኃይል አባላት በአገር አቀፍ ደረጃ የልዩ ኃይል በአዲስ መደራጀቱን ተከትሎ የቀድሞ ልዩ ኃይልን የአድማ ብተና ቪአይፒ እጀባና የተቋማት ጥበቃ በሚል ስያሜ በአዲስ መልኩም ተደራጅቷል። የቀድሞ የደቡብ ክልል ሲገለገልባቸው የነበሩ መስሪያ ቤቶችንም ጥበቃ ሲያከናውን የነበረውም ይህ ኃይል ሲሆን የቀድሞ ክልል ያፈራውን ተንቀሳቃሽ ሀብትም ለአራቱም ክልል ክፍፍሉ መገባደዱን ተከትሎ የክልሉ ከፍተኛ ስራ ኃላፊዎች ባደረጉት ምክክር መሰረት በሲዳማ ክልል በአዋሳ ከተማ የሚገኙ የቀድሞ ደቡብ ክልል ሲገለገልባቸው የነበሩ ህንፃዎችን የሲዳማ ክልል የጸጥታው አካል ተረክቦ እንዲጠብቅ ስምምነት ላይም ተደርሷል። ይህንን በማስመልከት የሲዳማ ክልል ሰላምና ጸጥታ ቢሮ ከክልሉ ፖሊስ ጠቅላይ መምሪያ ጋር በመቀናጀት ተቋማትን ሲጠብቁ ለነበሩ የአድማ ብተና ቪአይፒ እጀባና የተቋማት ጥበቃ የሰራዊት አባላትን የደቡብ ኢትዮጵያ ክልልና የማዕከላዊ ኢትዮጵያ ክልል ከፍተኛ የስራ ኃላፊዎች በተገኙበት የአሸኛኘት መርሃ ግብር በአዋሳ ከተማም ተካሂዷል። በሽኝት መርሃ ግብሩ ላይ አግኝተን ያነጋገርናቸው የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ እንደነገሩን ከሆነ በአዋሳ ከተማ የነበሩት የጸጥታ አካላት ከሲዳማ ክልል የጸጥታ አካላት ጋር በመቀናጀት ትልቅ ኃላፊነት ሲወጡ እንደነበረ ገልጸውልናል። ቀድሞ ልዩ ኃይል በዚህ ሰዓት ላይ በሌላ አደረጃጀት ተቀይሮ የአድማ ቢተና ቪአይፒ እና ተቋማት ጥበቃ በሚል አደራጅተን የተለያዩ ተልእኮ ላይ ቆይተዋል። አራት ክልል ለወጡ ክልሎች የጋራ አገልግሎትና የጋራ የጸጥታ ስራ ሲሰራ የነበረ ኃይል ነው። ይህ ኃይል ደግሞ ክልሎቹ ተከፋፍሎ የየራሳቸውን መንግስት ካደራጁም በኋላ በተለይም አሁን ማዕከላዊ ኢትዮጵያ ክልልና የደቡብ ኢትዮጵያ ክልል ተብሎ የተደራጁ ሁለቱ ክልሎች በሰላሳ ዓመታት ላይ ያፈሯቸውን ንብረቶች ኃላፊነት ወስዶ ተቋማትን ሲጠብቁ የነበሩ አባላት ናቸው ማለት ነው። ዛሬ ለቀጠና ርክክብና ለሽኝት ይበቁ ማለት ነው። በቀድሞ የደቡብ ክልል የነበሩ ተንቀሳቃሽ ሀብቶች ክፍፍል መጠናቀቁን ተከትሎ በአዋሳ ከተማ የሚገኙ የአድማ ብተናና ቪአይፒ እጀባ የሰራዊት አባላትን ለሌሎች ስምሪት መዘጋጀት እንደሚገባቸው የጋራ ስምምነት በመደረሱ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን አክለዋል። ተንቀሳቃሽ ንብረቶች በተቋቋሙ የፕሮጀክት ጽህፈት ቤቶች አማካኝነት ለአራቱም ክፍሎች ክልሎች መድረስ የሚገባ ድርሻ ተከፋፍሎ ወስዷሉ። በዚህን ሰዓት ባለው ሁኔታ አጠቃላይ የንብረት ክፍፍሉ ኦልሞስት እየተጠቃለለ መጥተዋል። የተንቀሳቃሽ ንብረት የቀረው ህንፃ ነው። ህንፃና አንዳንድ ጥቃቅን ያልተከፋፈሉ ቀጣይ ለሚከፋፈሉ ንብረቶች አሉ። ይህንን ንብረትና ህንፃን በሚመለከት ግን ይሄን ሁሉ ሰራዊት እዚህ ጋር ዝም ብሎ ማቆየቱ ከጥቅሙ ጉዳቱ ያመዝናል የሚል ገምግመናል። ስለዚህ ይህን ገምግመን ስናይ እዚህ ሲዳማም ላይ ያለው ሰራዊት የአገር ሰራዊት ነው፣ የህዝብ ሰራዊት ነው። ስለዚህ ይህ ሰራዊት ቀሪውን ጥበቃ ማስኬድ ይችላል። ቀሪ ያላለቁ ጉዳዮችን የፕሮጀክት ጽህፈት ቤቶቹ እንዲያጠናቅቁ፣ ህንፃን በሚመለከት ግን እዚህ ያለው የሲዳማ ሰራዊት መጠበቅ ስለሚችል ጥበቃውን ቀጠና ለእነርሱ አሰርክበን የሁለቱ ክልል የቀሩ ሰራዊት አባላትን ግን በክብር ልንሸኛቸው ይገባል የሚል የሲዳማ ብሔራዊ ክልል ኢኒሽቲቭ ነው ማለት ነው የዛሬ ፕሮግራም። ባለፉት አራት ዓመታት ጀምሮ የሲዳማ ክልል ጸጥታ ከሌሎች የጸጥታ አካላት ጋር በቅንጅት ሲሰራ እንደነበረ የነገሩን ደግሞ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊው አቶ አለማየሁ ጢሞቴዎስ ናቸው። የሲዳማ ክልል የሁሉም ብሔር ብሔረሰቦች ምቹ መኖሪያ እንድትሆንም በመሰራት ላይ መሆኑን አቶ ጢሞቴዎስ በንግግራቸው አክለዋል። የክልል አደረጃጀት ለአራት ቦታ ሲወጣ የነበሩ የሰራዊት አባላቶች የሁሉም ክልል ሰራዊት አባላቶች እዚሁ ከሲዳማ ክልል ሰራዊት ጋር አብሮ የቆዩበት ሂደት ነው የነበረው። ላለፉት አራት ዓመት እኛ የሶስት ክልል ሰራዊት አብረን ሆነን የጋራ ተልእኮ እየፈጸምን በብሔር ሳንከፋፈል በሁኔታዎች ሳንገደብ እንደ ሀገር በማሰብ ለሀገር የከፈልነው ዋጋ ነገ ታሪክ የሚመሰክረው ነው የሚሆነው።
የሁለቱም ክልሎች ያድማ በተና ቪአይፒ እጀባ የተቋማት ጥበቃ አመራሮች እንደነገሩን ሆነ በአግራይ ጉዳዮች ላይ በጋራ በቅንጅት በመስራት ላይ እንዳሉ የገለጹልን ሲሆን በቀጣይም የአካባቢውን ሰላምና ጸጥታ ለማስጠበቅ እንሰራለንም ብለዋል። ከዚህ በፊት በነበረውም ያው አብረን ስንሰራ ስራዎች ሁሉ ውስጣይም ሆነ ውጫይም ከክልል ውስጥም ሆነ ክልል ውጪ በሚፈጠሩ አግራይ ችግሮች ላይ በጋራ ተወጣን። አግራቢ ጥሪዎች ተቀበለንም በጋራ አብረን ስንሰራ ቆይተናል። አሁንም አብረን ነው ያለነው። አሁን አጋጣሚ ሆኖ ያው አድራጅ ጉዳይ ሆኖ ወደ ሌላ አካባቢ ክልሎች ተፈጥሮ ስለነበረ ከመዳቸው ውጪ በግራችን አንድነታችን እጅግ በጣም ደስ የሚል ነው። ልዩነት የለን። ያው በደቡብ ኢትዮጵያ ሐዋሳ ላይ የሚገኝ ያው ደቡብ ብሔር ብሔረሰቦች የነበረበት የመጀመሪያ ቀድሞ ቢሮዎች ነበሩ። የጋራ ጥበቃ ያደረገን እስካሁን በሰላም አጠናቀን ዛሬ እንግዲህ ያው ሽኝት ፕሮግራም ላይ እንገኛለን። ያው እስካሁን ባለው ሰላም ነው። በጥሩ ሁኔታ ያው ኢትዮጵያዊነት ስሜት ኖሮን ያው ሚሊተሪ ነው ልዩነት ያለም